እኔ የመጣሁት ከጠረፍ ነው የመጣሁት። አሶሳ ጠረፍ ማለት ነው፣ ቤጊ የሚባል ሀገር። እንግዲህ የሚያቅሰው ምናልባት ሊኖር ይችላል። ቤጊ ይባላል። በጣም አስቸጋሪ ቦታ ነው። ቦታው የጦርነት ሀገር ነው። አሁን እኒህ ነቢይ የሆነ ነገር ያስተላልፉ ነበር። አሁን አንድ ልጅ አለኝ፣ እሱ ጋር ተመካክረን ይሄንን ዘር እንዝራ አለ። ትንሽ ገንዘብ ከእጃችን ወየና አቆየን። እሱም ዘራ፣ እኔም ዘራሁን። ከዘራን ቀን ጀምሮ በር ተከፈተልን። እግዚአብሔር ይመስገን፣ ጌታ ይመስገን። አሜን፣ አሜን። ኢየሱስ ክርስቶስ ይመስገን። ደሃን ላሰበው እሱ ኢየሱስ ክርስቶስ ይመስገን። አሰበኝ፣ እኔን ፈለገኝ፣ እኔን አሁን ምንድነው የሆነልኝ? እኔ አላወቅኩም አላሰብኩም፣ ቤቴ ሊወድቅ ደርሷል። አሁን በቃ እኔ ለሱ ሰጥቼ ወጣሁኝ። ለእግዚአብሔር አንተ ትችላለህ ብዬ ለሱ ሰጥቼ ወጣሁኝ። አሁን እኔ እዛም የለውም፣ እጄም የለበትም፣ አምስት ሳንቲምም የለኝም። አምስት አሸዋ መኪናና ድንጋይ ቤቱ ይሰራ ብሎ ልጅ አለኝ። አሁን ድንጋይና አሸዋ ወርዷል። እኔ ደግሞ የዚህ ሰው አይደለሁም፣ አላየሁም ባይኔ። ጌታ ይመስገን፣ ላደረገልኝ ጌታ ይመስገን። ዘር ከዘራሽ በኋላ ለፈረሰ ቤትሽ የሚሆን አስፈላጊ ነገር ሁሉ ተገልብጦ እዛው አጠገቡ ተዘጋጅቶ አየሽ? አዎ፣ ወዲያውኑ። አሁን ባይኔ ኢየሱስ ክርስቶስ ክብር ስጦ። ባይኔም አላየሁም እኔ ነው ማየው። ሩቅ ነው አገሩ። አንቺ ዘር ዘራሽ፣ እግዚአብሔር አዘጋጅቶ ጠብቀሽ፣ አዘጋጅቶ ቆየኝ ጌታ። እንግዲህ አሁን ደግሞ ይሄንን ሁሉ አመስግን ብዬ ነው የመጣሁኝ። ገና ቤቱ ሲሰራ ደግሞ መጥቼ አመሰግናለሁ። ክብር ለጌታ። የሆነ ልጅ ደግሞ ታማኝነት፣ አሶሳ እዛ ጠረፍ ጥግ ላይ ከዛ ቦታ ላይ እግዚአብሔር ነው ይሄንን ነገር ያደረገልኝ። ለእርሱ ምስጋና ሰጥ ዘንድ ወደ ህዝቡ እሄዳለሁ፣ ወደ ቦታው እሄዳለሁ። ምን አይነት ኮሚትመንት ነው! እስቲ ተነሱና ቆማችሁ አጨብጭቡ። እግዚአብሔር ይክበር፣ እግዚአብሔር ይክበር፣ እግዚአብሔር ይክበር። ኦ ኢየሱስ ክርስቶስ የተባረከ ይሁን። ምናልባት ቁጭ በሉ። አሶሳ ከዚህ አሶሳ ስንት ኪሎ ሜትር ይሆን? ምን ይርቃል? ከዛም ያልፋል። ስንት ኪሎ ሜትር ይሆን? እንደው ሚረዳን ሰው ይኖር ይሆን? እኔ ወደዛ ስለማላቀው እ ስንት ለሱዳን ቅርብ ነው? ኦልሞስት የስንት ቀን መንገድ ነው? ኦኬ ስንት ኪሎ ሜትር ይሆናል? እ 7 750 ኪሎ ሜትር ከዚህ ኦ አንዳንዱ እኮ እዚህ ያጠገብ አፍንጫችን ስር ነው ያለው። 750 ኪሎ ሜትር አቆራርጣ እግዚአብሔር ስላደረገላት ነገር ልትመሰክር። አዎ ደግማችሁ ተነሱና ቆማችሁ አጨብጭቡ። እግዚአብሔር ይባረክ። ክብር ለጌታ ለኢየሱስ ይሁን። አሜን። ቁጭ በሉ። የሚገርም ነው። አሜን። የሚገርም ነው። እቺ ምስኪን እናት ስለሆነላት ነገር ኢየሱስን ታከብር ዘንድ መጣች። እግዚአብሔር ዘመንሽን ይባርክ። አሜን። አሁን ከዚህ ስቴጅ ደግሞ ሌላ ሰርፕራይዝ፣ አይ ፕሮፌሳይ ትንቢት እናገራለሁ። አሜን። ሌላ የምስራች ትሰማያለሽ አሁን ስትል። አሜን። እግዚአብሔር ይባርክ። አሜን። የሆነ ልጅ ደግሞ ልጄ ነው። እሱ ደግሞ ዘርቷል፣ ይሄንን ዘር ዘርቷል። በዘራ አልቆየም፣ በቃ ወዲያውኑ። ለሱ ደግሞ ከውጭ ሀገር ጫማና ልብስ ተልኮለት ስፖርት ይማራል ልጁ። ስፖርት ይሰራል፣ ኳስ ይጫወታል። ወዲያውኑ ኳስ ተጠርቶ አሁን አብረን ልንመጣ ነበረ፣ ወረቀቱ እሱ ላይ ቀረ። አሁን ባለፈው ደውዬ ነበር አለ። እንግዲህ እሱን እኔ አላወቅኩም። እሱ ግንቢ ነው ያለው። አሁን ኳስ ተጠርቶ ግንቢ ነው ያለው። አሁን ኳስ ይጫወታል። ዛሬ ሂጂና መስክሪልኝ አለ። ክብር ለጌታ ይሁን። ልጁ ደግሞ ኳስ ተጫዋች ነው ግን
የሆነ ክለብ ይመስለኛል እንግዲህ ለመግባት እድሉን አናገኘም ዘሩን ከዘራ በኋላ ወዲያው ተጠርቶ እግዚአብሔር በር ከፍቶለት ሄደ ገባ አው ሄዷል አሁን ዛኔ ያለ ዛሬ ነው የምጫወተው ብሏል ትላንትና ደሞ ሂጂና መስክሪ እንግዲህ አለኝ ጧት መኪናተን በጣም سنንገላተ ነበር የሆነች ልጅማ አለች ልጅ የልጄ ምስት ካታ ጋር በቃ በስንት መከራ መጣን ለመግረት ደሞ አልቻልንም ተመልሼ ከገባው ደሞ አላቅም እንግዲህ መምጣቴን ጌታ ያውቃል በሱ ነው የሆነው ሁሉም ነገር ክብሩ ለጌታ ለኢየሱስ ክርስቶስ አሹ ለልታ ለኢየሱስ ዛሬ አንድ ሰው ቃል እናገራለሁ ሸክም ይዞ መጥቶ ጥያቄ ይዞ መጥቶ በፍጹም አይመለስም ያምላኬ መንፈስ ዛሬ ጥያቄውን ባዶ የሚያረክ ክብር በዚህ ይገልጥለታል አሜን ይሄ ቃል ለኔ ነው የሚል ሰው አሜን ይበል አሜን ጆቻችሁን እንደዘረጋችሁ ዘመንሽ ተባርኳል በሉ በሮሽ ተከፍተውልሻል በሏት አሜን ደም ተሸፍነሻል በሉ አሜን አጨብጭቡና ሸኙዋት እግዚአብሔር አምላክ ይባርካችሁ ሃሌሉያ ክብር ለኢየሱስ ይሁን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።